በብልጽግና ጫማ ቆሞ ፋኖን የሞገተው ጋዜጠኛና የፋኖ አነጋጋሪ ምላሽ ብልጽግና ከውስጥም ከውጭም ተቃውሞ በርትቶበታል። ይህን የበረታውን ተቃውሞ ለማብረድ ላይታች እያለ ይገኛል። ከሁሉም በላይ ከተቃውሞ ያስፈራው ደግሞ የኑሮ ውድነቱ ይመስላል። እንዴት 500 የነበረው 600 የነበረው እንዴት 1000 ገባ? ብልጽግና ከመሸ ቢሆንም ከአማራ ክልሉ በትጥቅ የታገዘ ትግል ባሻገር የኑሮ ውድነቱ መላ ኢትዮጵያን ያነቃነቀ ህዝባዊ ተቃውሞ እንደሚያመጣበት የተረዳ ይመስላል እየተባለ ይገኛል። ብልጽግና ጥሩ የሆነ ኢኮኖሚ ባለሙያ የለውም ተብሎ እየተተቸ በሚገኝበትና ዓለም አቀፍ ተቋማት ሳይቀሩ ኢትዮጵያ ብድር መክፈል እንደማትችል በሚገልጹበት በአሁኑ ሰዓት ብልጽግና ፓርቲ ዶሮ በማርባት ንብ በማነብ ማር እየቆረጣችሁ አሳ እያሰገራችሁ አሳ ትበላላችሁ እያለ ህዝቡን ወደ ተስፋ ምድር እየወሰደ ይገኛል። ከዚህ በፊት የኑሮ ውድነቱ ያሳሰባቸውና ህዝቡ በኑሮ ውድነት እንደተማረረ የተረዱት ጠቅላይ ሚኒስትር አብይ አህመድ ሙዝ በዳቦ ብን በላይ ኑሮ ውድነቱን እናቀዘቅዘዋለን ብለው ነበር። በሌላ ጊዜ ደግሞ ደርሻ ማሳ በመሄድ ጎመን የሚመስል ቅጠላቅጠል እያሳዩ ይህን ጨው ጨመር አድርገን ብንበላ ዘይት ስለተወደደ የዘይትን ቦታ ይሸፍንልናል በማለት ለህዝባቸው ምክረ ሀሳብ ሲሰጡ ተስተውሏል። ሆኖም ግን ይህ ንግግራቸው በህዝብ ዘንድ ተቀባይነትን ያገኘ አይመስልም። በማህበራዊ ሚዲያ ሳይቀር በጠቅላይ ሚኒስትሩ ምክረ ሀሳብ ለመቀለድና ለመተረብ ከፍተኛ እንቅስቃሴ ሲካሄድባቸው ነበር። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የህዝብ ቁጥር እየጨመረ በመምጣቱ ህዝብ ቁጥሩ ከበዛ የኑሮ ውድነቱ ስለሚባባስ አንድ ምክረ ሀሳብ አለኝ ብለው ተናግረዋል። በህዝብ ተወካዮች ምክር ቤት ውስጥ የህዝቡን ቁጥር ለመቀነስ ያሰቡበትን ፍልስፍና ሲያስረዱና ህዝባቸውን የመከሩትም ቃል በቃል ለመናገር ያህል ውልደትን ለመከላከል ብልታችሁን ያዝ ማድረግ አለባችሁ የሚል ነው። ሙዝ በዳቦ ብሉ፣ ጎመን መሰል ቅጠላቅጠል ተመገቡ፣ ዘይት ስለተወደደ ብለው ህዝባቸውን የመከሩት ጠቅላይ ሚኒስትር አብይ እንዳትባዙም ብልታችሁን ያዝ አድርጉ ብለው ህዝባቸውን መምከራቸውም ብዙዎችን ያስገረመ ምክረ ሀሳባቸው ነበር። ጠቅላይ ሚኒስትር አብይ አህመድ አሁን ደግሞ በሌላ ምክረ ሀሳብ ተከስተዋል። ለኢትዮጵያ ህዝብ ማር እንዲበላ አሳ እንዲመገብ እያመቻቸንለት ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ ሙዝ በዳቦ ብሉ ከማለት ወደ ማርና አሳ እንበላለን ወደሚል እሳቤ መሻገራቸው መልካም ነው እየተባለም ይገኛል። ሰሞነኛው የጠቅላዩ ምክር ምን ይመስላል? እንመለስበታለን። ጠቅላይ ሚኒስትር አብይ ሰሞኑን የብልጽግና ሰዎችን እያሰለጠኑ ነው። ብልጽግናን ኢትዮጵያ ውስጥ ካሉት ፓርቲዎች የሚለየው በአንድ ሰው ብቻ ስልጠና መስጠቱ ነው። የብልጽግና መንገድ ራሳቸው ጠቅላይ ሚኒስትሩ ናቸው። የብልጽግና ፍኖተ ካርታ ራሳቸው ጠቅላይ ሚኒስትሩ ናቸው። ስለዚህ ስለ ብልጽግና ምንነት ማስረዳት የሚችሉት ጠቅላይ ሚኒስትሩ ናቸው። የብልጽግና ፓርቲ አባሎችም ሁሌም ስልጠና በጠቅላይ ሚኒስትሩ እየተሰጣቸው ይገኛል። የብልጽግና ሰዎች በአዳማ ከተማ በጠቅላዩ ትምህርት እየተሰጣቸው ነው። ይሁን እንጂ በሌላ በኩል ደግሞ በአማራ ክልል በትጥቅ የታገዘ ትግል እየተካሄደ ይገኛል። የአማራ ክልል ታጋዮች የአማራን ህዝብና የኢትዮጵያን ህዝብ ነጻ እናወጣዋለን ሲሉ ዝተዋል። ሰሞኑን የፋኖ ቃል አቀባይ ወደ ሚዲያ ብቅ ብሎ ከጋዜጠኛ ነጋሽ መሐመድ ጋር ያደረገው ላስጨራሽ ክርክር የብዙዎችን ትኩረት ስቧል። የፋኖ ቃል አቀባይ ራሱን የፋኖን ትግል በመወከል ጋዜጠኛ ነጋሽ መሐመድ ደግሞ በብልጽግና ጫማ በብልጽግና መነጽር በመሆን ፋኖውን ለመሞገት ሞክሯል። ፋኖ ምን ምላሽ ሰጠ? ብልጽግና ሰሞኑን ለኢትዮጵያ ህዝብ አሳና ማር አበላችኋለሁ ማለቱ ምን ይመስላል? መሰናዷችን መልሳለሁ። ፋኖና ጋዜጠኛው ላስጨራሽ ክርክር። ፋኖ ሽፍታ ነው? ጋዜጠኛ ነጋሽ መሐመድ፣ ፋኖ ህዝብን ነጻ የሚያወጣ የነጻነት ታጋይ ነው። የፋኖ ቃል አቀባይ፣ ፋኖ የፖለቲካ ፓርቲ ነው፣ አማጺ ቡድን ነው ወይስ በየአካባቢው የትጥቅ ትግል የሚያደርግ ኃይል ነው? ምንድን ነው? እንዴት ነው የሚገለጸው? ይህ ጥያቄ የቀረበው በዲደብሊው ጋዜጠኛ ነጋሽ መሐመድ ነው። የፋኖ ቃል አቀባይ ምላሽ መስጠት ጀምሯል። እንዲህም ይላል። ፋኖ ፍትህ ሲጓደል፣ ነጻነት ሲረገጥ፣ ራስን፣ ህዝብን፣ ሀገርን ነጻ ለማድረግ ለብዙ ዓመታት የቀጠለ በአማራ ማህበረሰብ ዘንድ በደቡብ አወቃቀር ያለ ነው ፋኖ ማለት። የፋኖ ቃል አቀባይ ስለ ፋኖ እንደዚህ አይነት ብያኔ ካስቀመጠ በኋላ የዲደብሊው ጋዜጠኛ ሽፍታ ነው ማለት ነው ሲል ይጠይቃል። አይደለም፣ ነጻ አውጪ ታጋይ ማለት ነው ሲል የፋኖ ቃል አቀባይ መልስ ይሰጣል። ማንን ነው ነጻ የምታወጡት? የጋዜጠኛ ነጋሽ መሐመድ ግራ አጋቢ ጥያቄ ነበር። የፋኖ ቃል አቀባይም ህዝባችንን፣ የአማራን ህዝብና የኢትዮጵያን ህዝብ ነጻ እናወጣለን ሲል ምላሽ ይሰጣል። ጋዜጠኛ ነጋሽ መሐመድ ሌላ ጥያቄ ይጠይቃል።
كمان نو نتا يمت تاوتو تلال كفاشيستاوي آبي يهامد آگزاز سيل يفان نو قالاك ابباي كوستر بلو يمل لسال غازي تنگا نگاش محمد آبي يهامد يمي مروتن منگست فاشيستاوي آگزاز بلاچون يمت تاسبوت ويم يمت تامنوت بمالتي تايقال فانو من دي سيل من لاشي ستال او عند فاشيستاوي منگست يمي فتس مون درگيت مولو بمولو يمي اموالا فاشيستاوي منگستنو يه پولتكا پارتي هال لاچو ብዙ አማጽያይላት ብዙ ሀገራት ያሉ የጦር ክንፍና የፖለቲካ አደረጃጀት የሚባላላችሁ እንደዚህ አይነት አደረጃጀት አለው ፋኖ ጋዜጠኛ ነጋሽ መሐመድ ፋኖን ይጠይቃል ፋኖ የፖለቲካ ፓርቲ የለውም የጠመንጃ ታጋይ ነው ስርዓቱ ከዚህ በፊት የውይይት የዴሞክራሲ የፍትህ ካርዶችን ስላቃጠለ ሚሊዮኖችን በማንነታቸው አማራ በመሆናቸው ምክንያት ስላፈናቀለ ስለገደለ ሀገሪቷ ላይ ጥርስ ያወጣ ላይን ያፈጠጠ ሙስና ዘረኝነት ስለተንሰራፋ ህዝቡ በሰላማዊ ሰልፍ ጠይቆ ነበር መንግስት ወደ ውይይት መጥቶ እርቅ እንዲፈጽም ሰላም እንዲሆን ጠይቆ ነበር ይህ ስላልሆነ ወይም ስላልተሳካ ነው የአማራ ህዝብ ራሱን በፋኖነት አደረጃጅቶ እየታገለ ያለው የሚል መልስ የፋኖ ቃል አቀባይ ለዲደብሊው ጋዜጠኛ ምላሽ ይሰጣል ፋኖ ከሌሎች አማራ ክልል ከነበሩ እንደ አማራ ልዩ ኃይል በተለያዩ አካባቢዎች ከነበሩ ሚሊሻዎች ጋር ሆኖ ከህዝባዊ ወያነ ሓርነት ትግራይ ጋር ሲዋጋ ነበር ከኢትዮጵያ መንግስት ጋር ቆሞ ወዳጃቸው የነበረውን የጠቅላይ ሚኒስትር አብይ አህመድ መንግስትን አብራቸው የሞታችሁለትን የመከላከያ ሰራዊት የምትወጉት ከዳር ወር በኋላ ነው ፋሽስትነቱ የታያችሁ ማለት ነው ወይስ ከዛ በፊት ታውቁ ነበር የጋዜጠኛ ነጋሽ መሐመድ ጥያቄ ነበር የፋኖ ቃል አቀባይ ፋሽስትነቱን እናውቀዋለን ሲል መልሱን ይጀምራል ስርዓቱ ከዘመነ ኢህአዲግ ማብቃት በኋላ አጭበርብሮ በሪፎርም ወይም በተሐድሶ መንገድ ከመጣ በኋላ በመጀመሪያ መላው ኢትዮጵያ ህዝብ አስተባብሮ በትግራይ ህዝብ ዘንድ ጭፍጨፋ ፈጸመ ከትግራይ የሚወጣ ምንም አይነት ብልጽግናን የሚቃወም ኃይል እንደሌለ ሲያረጋግጥ ከአማራ ምድር የሚበቅል ብልጽግናን የሚቃወም እንዳይወጣ በማሰብ ሌሎች ኢትዮጵያውያንን ይዞ በመከላከያ ሰራዊት ሽፋን አማራን ለማጥፋት ስላወጀ ነው አሁን ይህ ፋሽስታዊ ስርዓት እየተዋጋ ነው ያለነው ይህ መልስ የፋኖ ቃል አቀባይ መልስ ነው የፋኖ ቃል አቀባይ ይህን መልስ ከሰጠ በኋላ የዲደብሊው ጋዜጠኛ የሆነው ነጋሽ መሐመድ ስለዚህ ይህን ፋሽስታዊ የምትሉትን ኃይል ወይም መንግስት መጥፎነቱን ያወቃችሁ ነው የምትዋጉት ማለት ነው ፋኖ ለዚህ መልስ ለመስጠት ተዘጋጅቷል በፊት የተዋጋ ነው የቲፒኤልኤፍ አማራሮች አማራ ጋር የምናወራርደው ሂሳብ አለ በማለት አማራ ላይ ያነጣጠረ ጥቃት ፈጽመው ስለነበርና ከትግራይ ክልል ተነስተው ወደ አዲስ አበባ ማዕከላዊ ስልጣኑን ለመቆጣጠር በሚገሰግሱበት ጊዜ የአማራን ህዝብ እየጨፈጨፉ የአማራን ሀብት ንብረት እያወደሙ ኢሰብአዊ ድርጊት ይፈጽሙ ስለነበር ፋኖም ሆነ የአማራ ልዩ ኃይል የአማራ ሚሊሻ በአንድነት ተባብሮ ቲፒኤልኤፍን ሊወጋ የቻለው ራሱን ለመከላከል ነው እንጂ የአብይ አህመድን ስርዓት ለማዳን አይደለም ሲል የፋኖ ቃል አቀባይ ምላሽ ሰጥቷል። አሁንም ቢሆን በየአካባቢው የፋኖ ታጣቂዎች ህዝብ ላይ በደል ይፈጽማሉ። ከብት ትዘርፋላችሁ፣ እያረዳችሁ ትበላላችሁ፣ ሴቶችን ትደፍራላችሁ፣ ትንሽ ሀብት ያለው ሰው ካገኛችሁ ትዘርፋላችሁ ተብላችሁ ትወቀሳላችሁ። ምንድን ነው የእርሶ ምላሽ? ይህ አነጋጋሪ ጥያቄ የቀረበው ከጋዜጠኛ ነጋሽ መሐመድ ነው። የፋኖ ቃል አቀባይ ምላሽ ሲሰጥም በጭራሽ ይሄ ፋሽስታዊ ስርዓት ፋኖን ለማጣጣል የአማራን ህዝብ ለማጠልሸት የሚሰጠው ሐሰተኛ ፕሮፓጋንዳ ነው። እኛ የምንዋጋው ዓለም አቀፍ የጦር ህግን ጠብቀን ነው። አንደኛ መሰረተ ልማቶች እንዳይወድሙብን በከፍተኛ ጥንቃቄ ነው የምንዋጋው። ንጹሃን ዜጎች እንዳይቆስሉ፣ እንዳይጎዱ፣ እንዳይፈናቀሉ ጥንቃቄ አድርገን ነው የምንዋጋው። ሶስተኛ ይህን ፋሽስታዊ ስርዓት ለመገርሰስ የምንዋጋ በመሆኑ ስርዓቱኛ ለማጠልሸት በሬ ሰረቀ ይያለ አሁን እንደምትለኝ አይነት የማጣጣያ ሐሰተኛ ፕሮፓጋንዳ ያቀርባል። ለዚህ ክሱ አንድ ማስረጃ ማቅረብ አይችልም። እኛ ግን አሁን እዚህ ያለነው ህግ በማስከበር ላይ ነን። ደብረ ማርቆስና አካባቢው የአብይ ሰራዊት ባንክ ዘርፏል፣ ሴቶችን ደፍሯል፣ ከሲቪሊያን ስልክ ሳይቀር ዘርፏል፣ በአማራ ክልል የጦር ወንጀል እየፈጸመ ነው ሲል የፋኖ ቃል አቀባይ መልስ ሰጥቷል። የዲደብሊው ጋዜጠኛ ነጋሽ መሐመድ የት ነው አሁን የምትዋጉት? ከትልልቅ ከተሞች ከወረዳ ሳይቀር በመንግስት ኃይል ተመታችሁ ለቃችኋል ሲል የፋኖን ቃል አቀባይ ይጠይቀዋል። የፋኖ ቃል አቀባይ የሰጠው መልስ በመጀመሪያ እኛ ተመተን አይደለም ከከተማ የወጣ ነው፣ የአብይ ሰራዊት ከባድ መሳሪያዎችን በመጠቀም ከተማን የማውደም ስራ እየሰራ በመሆኑ ከተማ እንዳይወድም፣ ህዝብ እንዳይጎዳ በመፈለግ ነው ከከተማ የወጣ ነው። ከተማ ለመቆጣጠር ከፈለግን 4 ሰዓት ወይም 6 ሰዓት እንኳ አይፈጅብንም ሲል ምላሽ ሰጥቷል። በሌላ በኩል የአማራ ብልጽግና እኔ ልማት ላይ ነበርኩ ነገር ግን የጥፋት ኃይሉ እየረበሸኝ ነው ሲል በመግለጫው አሳውቋል። የአማራ ብልጽግና ምን አለ? የአማራ ክልል አሁን የሚገኝበት ነባራዊ ሁኔታ ፈታኝ ስለመሆኑ በርካታ ማሳያዎችን ማንሳትና መዘርዘር ይቻላል።
ምክንያቱም እያንዳንዱ የክልሉ ህዝብ ያለበትን ሁኔታ የሚያውቀው ነውና። በአሁኑ ወቅት በአንድ በኩል የኑሮ ውድነት የእያንዳንዱን ዜጋ በር ያንኳኳበት፣ በሌላ በኩል ደግሞ የሰላም ሁኔታ ወዴት ይዞን ይሄዳል የሚለው ስጋት ከእያንዳንዱ ዜጋ ልብ ውስጥ የሚመላለስበት ወቅት ላይ እንገኛለን። ክልሉን ወደ ከፍታ ለመውሰድ በቅድሚያ ሰላም ወሳኝ ነው። ሰላም በሌለበት ሁኔታ እድገት ፈጽሞ የሚታሰብ አይደለም። በመሆኑም በቅድሚያ ዘላቂ ሰላም የሚረጋገጥበትን መንገድ ከህዝብ ጋር ሆኖ መፈለግ አማራጭ የሌለው ጉዳይ ነው። ሆኖም ግን ችግሩን የከፋ የሚያደርገው የጥፋት ኃይሉ ዛሬም ቢሆን ካለፈው ተምሮ በአማራ ክልል መንግስት በኩል ለሰላም የሚዘረጉ እጆችን እየረገጠና ጦርነትን ብቸኛ አማራጭ አድርጎ የሚጓዝ መሆኑ ነው ሲል ክስ አቅርቧል። የብልጽግናው ፕሬዝደንት ደግሞ ማር ወተት ዶሮ ልትበሉ ነው አትቃወሙ ሲሉ ማሳሰቢያ ሰጥተዋል። ኢትዮጵያ በማር በእንቁላል በዶሮ በወተት ሀብት እየበለጸገች ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ችግኝ በሚተክሉበት ሰዓት ከባለፈው የተሻለ ሀሳብ አቅርበዋል። ሙዝ በዳቦ ብሉ፣ ጎመን መሰል ቅጠላቅጠል ተመገቡ ከሚለው የተሻለ ሀሳብ አምጥተዋል ተብለው እየተወደሱ ይገኛል። ችግኝ ስንተክል ማር ውጤቶች ይመጣሉ ሲሉ አሳስበዋል። ማር ጥሩ ውጤት ያመጣል ያሉት ችግኝ ሲተከል ንቦች አበባ የመቅሰም እድል ስለሚያገኙ ከንቦቹም ማር ስለሚገኝ እንደሆነ ከጠቅላዩ ምክረ ሀሳብ መረዳት ይቻላል። ብልጽግና ደግሞ ከጠቅላዩ ማር እሳቤ በተጨማሪ ወተትም አሳም ከብልጽግና ታገኛላችሁ ሲል መክረዋል። አስደናቂ ውጤት በሌማት ትሩፋት እያስመዘገብን ነው የሚሉት ብልጽግናዎች ጸጋዎቻችን ሀገራዊ የኢኮኖሚ እድገትን ለማፋጠን የምግብና የስነ ምግብ ዋስትናን ለማረጋገጥ እንዲሁም ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ ያበረክቱ ዘንድ መነቃቃትን የመፍጠር ምርታማነትን የማላቅ ውጥን ዓላማ ያደረገ ንቅናቄ ነው የሌማት ትሩፋት። ሀገራችን ከእንስሳት ከወተት ከዶሮ ስጋ ከእንቁላልና ከማር ሀብቶቿ በላቀ ደረጃ ተጠቃሚ እንድትሆን የምንተጋበት መርሃ ግብር ሲሆን አርብቶ አደሩ አርሶ አደሩ እንዲሁም ከተሜው በእጁ ላይ ያሉ አማራጮችን በመጠቀም ሌማቱን ከመሙላት ባሻገር ለሌሎችም ለመትረፍ በቁጭት በተስፋና በይቻላል መንፈስ በመነሳሳት የሚተጉበት ንቅናቄ ነው። ይህ ንቅናቄ በሀገራችን ውስጥ በከፍተኛ ትኩረት እየተከወነ ሲሆን በገጠርም ሆነ በከተሞች ውስጥ እየተገኘ ያለው ውጤት እጅግ አበረታች ነው። የመደመር መንገዳችን ያለ ልዩነት ለሁሉም ዜጎቻችን የተዘረጋ አዲስ የብርሃን መንገድ ነው። መዳረሻችን ግባችን ብልጽግና ነው። ብልጽግና ንጋት እንጂ ሌት ሆኖ ማንንም አይጋርድም አይሸፍንምም። በትህትና የማይበርድ ቁጣ፣ በልግስና የማይጠወልግ ስስት፣ በደግነት የማይሰበር ክፋት፣ በመደመር የማይጠገል ልዩነት፣ በብልጽግና የማይኮሰምን ርዛት፣ በሐቅ የማይረታ ሐሰት አለመኖሩን አውቀን በጽናት ጉዟችንን እንቀጥላለን ሲሉ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ተናግረዋል።